በስምአብ ወወልድ ወመንፈስ ቅዱስ አዶ አምላክ አሜን የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች የእናታችን የቅድስተ ቅዱሳን የንጽተንጹሐን የድንግል ማርያም የካልኪዳን ልጆች እንደምንሰነበታችሁ እንደምንዋላችሁ እንደምናመሻችሁ ልል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን ቅድስተ ቅዱሳን ንጽህተ ድንግል ማርያም ረዴቷን በረከቷን ታሳድርብን ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን አሜን እምነ ጽዮን ይብልሳብ ሰውናታችን ጽዮን ይላል ትናንት የጀመርነው የትምህርታችን ርዕስ ነው በድጋሚ ወገኖቼ እንኳን ለእናታችን ለቅድስተ ቅዱሳን ለንጽህተ ንጹሐን ለድንግል ማርያም አመታዊ በዓል ለህዳር ጽዮን ለጽዮን ማርያም በሰላም በጤና በህይወት ጠብቆ አደረሳችሁ አደረሰን ስለ በዓሉ አከባበር ሁኔታ ወደ ኢትዮጵያስ ታቦተ ጽዮን መቼ ነው የገባችው አከባበር የተጀመረውስ መቼ ነው የሚለውን እናያለን አማናዊቷ ጽዮን ትናንት ስለ ታቦተ እግዚአብሔር ስለ ቃል ኪዳኑ ታቦት ነው ስንነጋገር የነበረው ኤሊ ካህኑ ቤተ መቅደሱን እንዲያገለግል የእግዚአብሔርን ታቦት እንዲያገለግል ልጆቹም እሱ ካለፈ በኋላ በእሱ ተተክተው እንዲያገለግሉ ከሙሴ ጀምሮ እንግዲህ ምስፍናን ከክነት ክነትን ከምስፍና ይዘው ሲያገለግሉ እንደነበረ ነው ያየ ነው ኤሊ ልጆች ደግሞ እግዚአብሔርን እንዲያገለግሉ ተመርጠው እግዚአብሔር ሹሟቸው ነገር ግን የእግዚአብሔርን ህግ ቸል ብለው የእግዚአብሔርን ህግ ስርዓቱን ህጉን አባታቸው ያስተማራቸውን አባታቸው የነገራቸውን ህጉን ስርዓቱን ወደኋላ ስላሉት በኀጢአት ራሳቸውን ወዳድ ስላደረጉና ራሳቸውን ከፍ ከፍ ስላደረጉ የእግዚአብሔርን ክብር ስለተዉ እግዚአብሔር ደግሞ ያከበሩኝን አከብራቸዋለሁ ያቃለሉልኝ አቃልላቸዋለሁ አዎ ከፍ ከፍ የሚያደርጉኝን ከፍ ከፍ አደርጋቸዋለሁ የናቁኝን እንቃቸዋለሁ ያቀረቡኝን እቀርባቸዋለሁ ያራቁኝንም እርቃቸዋለሁ ብሎ እንደተናገረና እንግዲህ የኤሌን ውድቀት የኤሊ ባጠቃላይ ኤሌ ስንል ከልጆቹ ጋር ልጆቹ በሰሩት ልጆቹ ባጠፉት ልጆቹ እግዚአብሔርን ህግ በማፍረሳቸው የመጣው መከራ ነው የመጣው መቅሰፍት ነው እና ያን ነው ያየ ነው የታቦተ ጽዮንን መማረክ እስራኤላውያንን መሞት ነው ያየ ነው ዛሬ የታቦተ እግዚአብሔርን የእግዚአብሔርን ገናንነት የእግዚአብሔርን ሀያልነት እግዚአብሔር የራሱ መንገድ የራሱ ስራ ስላለው ያንን እናያለን እነን አይተን አማናዊቷ ጽዮን ማናት የሚለው ደግሞ ወደ ወደ አማናዊቷ ጽዮን እመቤታችን ድንግል ማርያም እነዚህን ነገሮች ዛሬ እናያለን ማለት ነው መጽሐፈ ሳሙኤል ቀዳማዊ ሳሙኤል ምዕራፍ አምስት ከቁጥር አንድ ጀምረን ያለውን ነገር እናያለን ማለት ነው ትናንት እንግዲህ የፊናስ ሚስት ልጇን ከወለደች በኋላ ወንድ ልጅ ተወለደልች ደስ ይበልሽ ብለው አዋላጆቹ ሲነግሯት ነገር ግን ደስ አላላትም የታቦተ ጽዮን መማረክ የኤሊ መሞት የባለቤቷ መሞት አዎ በዚህ አልተደሰተችው ልጇን በዚህ ጊዜ በዚህ ወቅት የተወለደውን ልጅ ኢካቦድ ነው ያለችው ኢካቦድ ማለት ክብር ከስራ የለቀቀ ማለት ነው ክብር ከስራ የለቀቀ ስትል ኢካቦድ ብላለች ይችላል ወገኖቼ ዛሬ ክብር ከሀገራችን የለቀቀ ይመስላል የቅዱሳኑ ጸሎት የእግዚአብሔር ሀገር የምትባለው ሀገራችን ኢትዮጵያ የቅዱሳን ሀገር የቅዱሳን መገኛ የነ ቅዱስ ያሪን መገኛ የና አረጋዊ መገኛ የና አቡነ ተክለ ሃይማኖት መገኛ የና አቡነ ገብረ መንፈስ ቅዱስ መገኛ እንዲሁም ደግሞ የእናታችን የቅድስት ድንግል ማርያም የቃል ኪዳን አገር ክብር ከእስራኤል እንደለቀቀ ሁሉ ከኢትዮጵያም የለቀቀ ይመስላል ያለነበት ዘመን ወገኖች ሰዎች ራስ ወዳድ የሆኑበት ክፉዎች የሆኑበት ጨካኞች የሆኑበት ዘመን እናያለን ክብራችንን እግዚአብሔር ይመልስልን መተሳሰቡን ይህ ክብራችን ኢትዮጵያዊነታችን እኮ ነው ወገኖቼ መተሳሰቡ መፋቀሩ መዋደዱ ክብራችን እኮ ነው እግዚአብሔር ክብራችንን ይመልስልን ዛሬ የምናየው የእግዚአብሔርን ሀያልነት ነው የእግዚአብሔር ታቦት እግዚአብሔር በዛ ላይ ሲገለጽ የእግዚአብሔርን ክንድ እሱን ያቃለሉትን ክብሩን ዝቅ ያደረጉትን እግዚአብሔር በእነሱ ላይ ክንዱን አነሳ ባላመኑት ላይ ባላወቁት ላይ ደግሞ እንዲያውቁ አደረጋቸው ፍልስጤማውያንም ይላል ፍልስጤማውያንም የእግዚአብሔርን ታቦት ወሰዱ ይላል ወገኖቼ የወሰዱት ሊያከብሩት አይደለም ሊሰግዱ አይደለም ሊንበረከኩ አይደለም ሊዘምሩለት አይደለም መስዋዕት ሊሰውለት አይደለም የእግዚአብሔርን ታቦት የወሰዱት ከታቦት ጋር ከዳጎን ጋራ ቀላቅለው ሊያስቀምጡ ነው ወስደው የእግዚአብሔርን ታቦት ከዳጎን ጋራ ፍልስጤማውያንም ይላል የእግዚአብሔርን ታቦት ወስደው ወደ ዳጎን ቤት አገቡት በዳጎን ማጠገብ አኖሩት ይላል በነጋውም ያዛጥን ሰዎች ማልደው እንሆ ዳጎን በእግዚአብሔር ታወት ፊት በምድር ላይ በግንባሩ ወድቆ ነበር ይላል ጠላታችን ዲያብሎስን እግዚአብሔር ይጣልልን ወገኖቼ ወድቆ ነበር በግንባሩ አዛጦን ሰዎች በበነገው ሲገቡ ሲሄዱ ዳጎን ጣወቱ አሻንጉሊቱ በሰው ምስል የተሰራው አይን እያለው የማያየው እጅ እያለው የማይዳስሰው እግር እያለው የማይሄደው የሚያመልኩት አምላካቸው ዳጎል በግንባሩ ተደፍቶ ተገኘ ይላል ቀስ ብለው ገብተው አስተካክለው ወጡ በበነገው ሲሄዱ አሁንም ዳጎን ወድቆ አንገቱ ተቆርጦ እጁ ተቆርጦ እግሩ ተቆርጦ አዎ ወዱ ለብቻው ተጥሎ እግሩ ለብቻው ወድቆ አንገቱ ለብቻው ወድቆ እጁ ለብቻው ወድቆ ተቆራርጦ አገኙት ይላል ተነገጡ ደነገጡ እንደዚህ ነው የሚለው ወገኖቼ እንሆም ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበር የዳጎንም ራስ እጆቹም ተቆርጠው በመድረኩ ላይ ወድቀው ነበር የዳጎንም ደረት ብቻውን ቀርቶ ነበር ይላል ዳጎን ተቀጠቀጠ ነገ የምናከብረው ዛሬ የምናከብረው የመቤታችን የድንግል ማርያም ምሳሌ የሆነችው ታቦተ ጽዮን ወደ ፍልስጤም ፍልስጤማውያን ማርከው ይዘው የሄዱት የእግዚአብሔር ታቦት ዳጎንን ቀጠቀጠ እግዚአብሔር እጁን አነሳ አዎ ዳጎን ተቀጠቀጠ ዲያብሎስ ተቀጠቀጠ አዎ እግዚአብሔር ሀያል ነው ወገኖቼ እግዚአብሔር ገናን አምላክ ነው ወገኖቼ አዎ ይህን ባል ነው ምናከብረው ይህን ባል ነው ምናከብረው ከዚያስ የእግዚአብሔር እጅ በአዛጦን ሰዎች ላይ ከበደች ይላል አጠፋቸውም አዛጦንንና ድንበራቸውንም በባጭ መታቸው ይላል በባጥ መታቸው አዎ በባጭ መታቸው ባጭ ማለት ሰውነታቸው እያበጠ መድ እስኪሳናቸው ድረስ እስኪያቅታቸው ድረስ መቅሰፍ ተወረደ ለእያንዳንዱ እያንዳንዱ ሰው እባጭ ሰውነቱ እባጭ ሰውነቱ እያበጠ መህድ እስከማይችልበት ደረጃ ድረስ መቅሰፍ ተወረደ እግዚአብሔር እንደዚህ ነው ወገኖቼ ከዚያም እንዲህ እንደሆነ ባዩ ጊዜ እጁ በእኛና በአምላካችን በዳጎን ላይ ጠንክራለችና የእስራኤል ታቦት ከእኛ ዘንድ አይ ቀመጥ አሉ የእግዚአብሔርን ኃይል ጣዖት የሚያመልኩት እግዚአብሔርን የማያውቁት ጣዖት የሚያመልኩት ፍልስጤማውያን በእኛና በአምላካችን በዳጎን ላይ የእግዚአብሔር ክንድ በርትታለችና የእስራኤል ታወት እኛ ይቀመጥ ወደ መጣበት ይሂድ አሉ ለዚህ እኮ ነው ሐዋርያው ቅዱስ ጳውሎስ ወገኖቼ ከማያምኑ ጋር በማይመች አካሄዳ ትጠመዱ ጽድቅ ካመጽ ጋር ምን ተካፋይነት አለውና ብርሃንም ከጨለማ ጋር ምን ህብረት አለው ክርስቶስ ከቤልሆር ጋር ምን መስማማት አለው ወይስ የእግዚአብሔር ወይስ የሚያምን ከማያምን ጋር ምን ክፍል አለው የእግዚአብሔር ታቦትንስ በጣቦት ቤት ውስጥ የሚያኖር ማን ነው እኛ የሕያው እግዚአብሔር ቤተ መቅደስ ነን ይላል ሐዋርያው ቅዱስ ጳውሎስ ሁለተኛ ቆርንቶስ ምዕራፍ ስድስት ቁጥር አስራ አራት ላይ ወገኖቼ ኃጢአት ከጽድቅ ጋር አይስማማም ጣዖት ከታቦት ጋር አይስማማም ጨለማ ከብርሃን ጋር አይስማማም የእግዚአብሔርን ታቦት የእግዚአብሔርን እግዚአብሔር የሚገለጽበትን ታቦት ጣዖት ቤት ወስደው አስገቡት የእግዚአብሔር ኃይል ተገለጸ አዎ የማያምኑ ሰዎች የእግዚአብሔርን ኃይል አዩ ስለዚህ የእግዚአብሔር ታቦት በእኛ ላይ በአምላካችን በዳጎን ላይም ክንዱ በርትታለችና እኛ ጋር ይቀመጣል ስለዚህ እስራኤላውያን እንደሚያደርጉት እጅ መንሻውን ሰተን ይዘው የሚሄዱ ሰረገላ ብጅትን አዘጋጅተን ወደ መጣበት አዎ ወደ አገሩ ወደ እስራኤል እንመልሰው አሉ ይላል አዎ ልከውም የፊልስጤማውያንን አለቆች ሁሉ ወደ እነርሱ ሰበሰቡና በእስራኤል አምላክ ታወት ምን እናድርግ አሉ ተመካከሩ እነርሱም የእስራኤል አምላክ ታቦት ወደ ጌት ይዙር ብለው መለሱ የእስራኤልን አምላክ ታቦት ወደዚያ ተሸከሙት ይላል ከተሸከሙትም በኋላ የእግዚአብሔር እጅ በታላቅ ድንጋጤ በከተማይቱ ላይ ሆነች ይላል ከታናሹም እስከ ታላቁ ድረስ የከተማይቱን ሰዎች መት ጌታ በባጭ ተመልከቱ ወገኖቼ አዎ እግዚአብሔር የሚያከብሩትን ያከብራል እግዚአብሔርን የሚያመልኩትን ያድናል እግዚአብሔር ከፍ ከፍ የሚያደርጉትን ከፍ ከፍ ያደርጋል ስለዚህ ለዚህ ነው የሚንቁኝ እናቃሉ የሚያከብሩኝ ይከብራሉ ብሎ የተናገረው ቀዱ ስለዚህ ወደ ፍልስጤም ሄዳ ዳጎንን የቀጠቀጠችበት እለት ነው ዛሬ የምናከብረው በዓል ታቦተ ጽዮን ጽዮን የሚለው ስያሜ በዚህ በዳዊት ጊዜ በሰለሞን ጊዜ የተሰየመ ስያሜ ያገኘችው ቢሆንም ታቦተ እግዚአብሔር ታቦተ ህጉ እየተባለ የሚጠራበት ጊዜ ስለነበረ የእግዚአብሔር ታቦት ወደ አህዛብ እግዚአብሔርን ወደ የቃል ኪዳኑን ጽላት ኪዳኑን የቃል ኪዳኑን ታቦት ወደ የእግዚአብሔርን ክብር ወደ ሄዶ እግዚአብሔር ክብሩን ገለጸ ክብር ምስጋና ለርሱ ይሁን ወገኖቼ ክብሩን ገለጸ እግዚአብሔር ይህ የሆነው ህዳር ሀያ አንድ ቀን ነው ዳጎንን የቀጠቀጠችበት ዳጎን የተቀጠቀጠበት ጠላት ዲያብሎስ የተቀጠቀጠበት ዕለት ነው የእግዚአብሔር ክብር ከፍ ከፍ ያለበት እለት ነው የምናከብረው ስለዚህ ወገኖቼ ይሄን በዓል ነው የምናከብረው ይሄ በዓል በብሉይ በብዙ ነገር ይከበር እንደነበረ ታሪክ ይነግረናል በብሉይ ኪዳን አሁን ያየነው ታሪክ ነው ኤሊ የኤሊ ልጆች የእግዚአብሔርን ክብር ሲንቁ ቤተ መቅደሱን ሲያረግሱ የራሳቸውን ክብር ሲያስቀድሙ እግዚአብሔር ደግሞ ክንዱን በእነሱ ላይ አነሳ ገረፋቸው ወገኖቼ ለሀገር ተረፈ ኀጢአታቸው በደላቸው የነሱ ኀጢአት የነሱ በደል ለብዙ ሰዎች ሞት ሆነ ለብዙ ሰዎች መቅሰፍት ሆነ ለብዙ ሰዎች ስደት ሆነ ለሀገር ጥፋት ሆነ ትንሽ ሰዎች የሚያጠፉት ጥፋት ወገኖቼ ብዙ ሰዎችን ይዞ ይጠፋል ስንሽ ሰዎች የሚሳሳቱ ስተት ብዙ ሰዎችን ስደተኞች ያደርጋል አዎ ብዙ ሰዎች እንዲሞቱ ያደርጋል ባለማችን ላይ የምናየው ይሄ ነው ወደ ፊልስጤማውያንም ከሄደ በኋላ የእግዚአብሔር ታቦት ክብሩን ገለጸ እግዚአብሔር ክንዱን በእነሱ ላይ ያነሳ የእግዚአብሔርን ክብር እንዲያውቁ አደረገ የሚያመልኩት ጣወት ከንቱ መሆኑንም እዛው ላይ ገለጸ ያ ዳጎን የተቀጠቀጠበት ዳጎን የተቆራረጠበት እስከ ዛሬ ድረስ ካህናተ ጣዎቱ አይረግጡትም ይላል ያን ቦታ እስካሁን ድረስ በፍልስጤም ውስጥ አዎ ስለዚህ ወገኖቼ በብሉይ ኪዳን በብዙ ነገር በምሳሌ ሲገለጽ ሲከበር የነበረ ባል ነው ለምሳሌ ዘካሪያስ በተቋመ ወርቅ ምሳሌ ያየበት ህዳር 21 ቀን ነው ዘካርያስ በተቋመ ወርቅ በምሳሌ ያየው ለጊዜው ያየው ቢሆንም መጨረሻው ግን ስለ ቤታችን ስለ ድንግል ማርያም ስለ አማናዊቷ ቤተ መቅደስ ያየበት በብሉ ኪዳን ታወተ ጽዮን ልጅ በልጁ ልጁ ታምራት ያደረገችበት በልዩ ልዩ ያደረገችበትን ባል ነው የሚከበረው ማለት ነው ነብዩ ህዝቅኤልም በተቆለፈች ቤተ መቅደስ ራይ ያየው በዚህ ቀን ነው ከዳር 21 ቀን ነው በተቆለፈች ቤተ መቅደስ ቀይ ጎርማሳ ሳይከፍት ገብቶ ሳይከፍት ይወጣል ለጊዜው ነብዩ ዝቅኤል ራይ እንጂ ለኢየሩሳሌም እንጂ መጨረሻው ድንግል ማርያም ቀይጎልማሳ ኢየሱስ ክርስቶስ ነው ቤተ መቅደሷ አማናዊቷ ቤተ መቅደስ መቤታችን ናት ሳይከፍት ገብቶ ሳይከፍት እንደወጣ ማይተመ ድንግልነዋ በድንግልና ፀንሳ በድንግልና የመውለዷ ምሳሌ እነዚህ ሁሉ በብሉ ኪዳን የታዩበት እለት ነው ሌላው ነብዩ እዝራም በቅድስት ሀገር ምሳሌ ያየው በዚህ ዕለት ነው በዚህ እለት ነው ነቢያትም አስቀድመው ተናግረዋል ነቢይ እግዚአብሔር ቅዱስ ዳዊት ርሳችን ላይ እንደተነሳ ነው ሰውናታችን ጽዮን ይላል በውስጧም ሰው ተወለደ እርሱ ራሱ ልዑል መሰረታት ይላል መረጣት መሰረታት ማለት መሰረታት ያ ውስታ አድባር ቅዱሳን መሰረቶቿ የመቤታችን ወላጆቿ መሰረቶቿ የተባሉት ያቄምና ሃና ናቸው ከነዚህ ቅዱሳን ነው የተገኘች ድንግል ማርያም እግዚአብሔር የመረጣት የእሱ ማደሪያው እንድትሆን አመናዊት ቤተ መቅደስ አድርጎ የመረጣት ነቢይ እግዚአብሔር ቅዱስ ዳዊትም የተናገረው በትክክል ለመቤታችን ነው የተናገረው ሰው እናታችን ጽዮን ይላል በውስጧም ሰው ተወለደ አዎ ይህንን እመቤታችን ትውልድ ሁሉ ብጽት ይሉኛል ብላለች ትውልድ ሁሉ ብጽት ይሉኛል ትውልድ ሁሉ ያመሰግኑኛል ትውልድ ሁሉ ከፍ ከፍ ያደርጉኛል ትውልድ ሁሉ ሳሌ ለነቅድስ ይሉኛል ብላ መቤታችን የተናገረችው ከዚህ የተነሳ ነው ስለዚህ ሰው ሁሉ እናታችን ጽዮን አማናዊቷ ጽዮን አማናዊቷ ቤተ መቅደስ ሰው ሁሉ እናታችን ድንግል ማርያም ይላል ምክንያቱ ማለ በውስጧ ሰው ተወለደ ለጊዜው ለኢየሩሳሌም ከተነገረ እነ ዳዊት ተወልደዋል ነገር ግን እነ ዳዊት አላምን አላደኑ አ ሰው ተወለደ የተባለው አማናዊቷ ቤተ መቅደስ ናት እሷ ደግሞ የዓለም መድኃኒት ክርስቶስን የዓለም መድኃኒት ኢየሱስ ክርስቶስን የዓለም መድኃኒት መድኃኒ ዓለምን የዓለም መድኃኒት የሆነውን አዳኝ የሆነውን ወልዳለች ሰው ተወለደ አ በውስጧ ሰው ተወለደ እርሱም ራሱ ልዑል መሰረታት እርሱ ራሱ ማደሪያውን አዘጋጀ እናቱን መረጣት ካለም እሷን ፈጣሪዋን ወለደች ሚገርም እኮ ነው ወገኖቼ የሚገርም ቃል እኮ ነው እርሱ ራሱ እሷን መረጠ ማደሪያውን መረጠ መሰረታት ማለት መረጠ አከበረ ለየ ማለት አዎ ወገኖቼ ስለዚህ እርሷ ደግሞ እሱን ለመውለድ ዝግጁ ሆና መልአኩ ቅዱስ ገብርኤል አምላክን ትወልጃለሽ ፈጣሪሽን ትወልጃለሽ ሲላት ይኩነኒ አዎ ዝግጁ ናታ እሱ መርጧታል አክብሯታል ስለዚህ እሷም ድንግል ፈጣሪዋን ወለደች ሊቁ የቤተ ክርስቲያናችን ሊቅ ቅዱስ ቄርሎስ ድንግል ፈጣሪዋን ወለደቻል ድንግል በድንግልና ፀንሳ ፈጣሪዋን ወለደች አምላኳን ወለደች እሱም እናቱን መረጠ ከዓለም ሴቶች አማናዊቷ ቤተ መቅደስ መቤታችን ነገ ዛሬ የምናከብረው ባል በብሉይ የተለያዩ ታምራቶች የተደረጉበት ነቢያት በተለያየ የነገር መቤታችንን ገና አስቀድመው በትንቢት ያዩበት በአይነ መነጸር በትንቢት መነጸር ያዩበት እነ ዝራ እነዝራ እነዘካሪያስ ያዩበት አዎ እግዚአብሔር እየገለጸላቸው ያዩበት ትንቢታዊ በብሉይ ኪዳን ሲከበር የነበረ በዓል ነው አዎ በአዲስ ኪዳን ደግሞ አማናዊቷ ቤተ መቅደስ እናታችን ድንግል ማርያም አማናዊቷ ጽዮን እናታችን ዳዊትም የተናገረው ለዚች ለአማናዊቷ ቤተ መቅደስ ነው ለአማናዊቷ ጽዮን ማርያም ነው ጽዮን እናታችን ድንግል ማርያም ናት ስለዚህ በውስጧ ሰው ተወለደ ማለት ሰው የተባለው ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከሷ ሰው ሆኖ ስለተወለደ አዎ ሰው ተወለደ ብሎ የተናገረው ዳዊት አስቀድሞ በትንቢት ነው ይህንንም ነብይ እግዚአብሔር ቅዱስ ዳዊት በመዝሙር 131 ቁጥር 13 ላይ እንደዚህ ብሏል ስማሃራ እግዚአብሔር ለጽዮን እግዚአብሔር ጽዮንን መርጧታልና ይላል እግዚአብሔር ማንን መርጧታል ወገኖቼ ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና እንዲህም ብሎ ይች ለዘላለም ማረፊያዬ ናት መርጫታለሁ እና በዝች አድራለሁ ይህም ዳዊት የተናገረው ቀጥታ ለአማናዊቷ ቤተ መቅደስ ማደሪያ ለሆነችው ለናቱ ለድንግል ማርያም ነው የተናገረው ዳዊት ቀድሞ አዎ በትንቢት አይቶ አስቀድሞ አዎ ከተናገሩት ነቢያት አንዱ ዳዊት አባታችን ነው ዳዊት አባቷ ነው የተናገረው ስለዚህ እግዚአብሔር ጽዮንን መርጧታልና መርጧታልና ለምን ማደሪያውም ትሆነው ዘንድ ነው የሚለው ማደሪያው ማደሪያው ለኢየሩሳሌም ወይም ለከተማዋ የተነገረ ቃል አይደለም ለድንግል ማርያም ነው ይሄ ለድንግል ማርያም የተነገረ ነው ወገኖቼ ማደሪያው ሆነው ዘንድ አዎ ለዚህ ነው አማናዊቷ ቤተ መቅደስ ጽዮን ማርያም ድንግል ማርያም አዎ የታቦተ ጽዮን ምሳሌ ሆና አይመጣችሁ ታቦተ ጽዮን የመቤታችን ምሳሌ ናት ታቦተ ጽዮን ላይ ቃሉ አስርቱ ትእዛዛት ተጽፎበታል በድንግል ማርያም ላይም የቃሉ ባለቤት የህጉ ባለቤት ኢየሱስ ክርስቶስ አዎ የዘመኑ ፍጻሜ በደረሰ ጊዜ ከድንግል ማርያም ተወልዷል ሐዋርያው ቅዱስ ጳውሎስ እንደሚነግረን ገላትያ ምዕራፍ አራት ቁጥር አራት ላይ የዘመኑ ፍጻሜ ሲደርስ ከመቤታችን ተወለደ ከሴት ተወለደ ነው የሚለው ሴት የተባለችው ድንግል ማርያም ናት አዎ እና ስለዚህ ማደሪያው ትሆን ዘንድ ጽዮንን መርጧት አልና ጽዮንን እግዚአብሔር ጽዮንን መርጧት አልና ምን ትሆነው ማደሪያው ትሆነው ዘንድ ይሏት ብሏታል ወዷት አልና አሸተታት አባህር ያቆስ ወስዶ እግዚአብሔር ነጸረም ሰማይ ከሰማይ ሁኖ እግዚአብሔር አለምን ተመለከተ አዎ አራቱንም ማይዘን ተመለከተ አሻተተ ይላል ተመልክቶ ግን ነገር ግን እንደሷ የሚሆን አላገኘም ይላል እንደ ድንግል ማርያም የሚሆን በአለም አልተገኘም ወገኖቼ አዎ ለዚህ እኮ ነው አባህሪያቆስ ኦ ማርያም በእንተ ዝና ፈቅረቺ ውን ኣብየኪ ስሞለርኪ ለን መብላ ፅርቅ ዘባማን ውስቴ ወ ዘባማን ማርያም ሆይ ስለዚህ እንወድሻለን እናከብርሻለን እናገንሻለን ለምን ብትለኝ አለ አባሪያቆስ የሕይወት መብልን የህይወት ምግብን የሕይወት እንጀራን ወልዳልና ወልዳልና የህይወት መጠጥን ወልዳልናለችና የህይወት ምግብ ረሃብን የሚያስታግስ ወልዳልናለችና ድንግል ማርያም ስለዚህ ከፍ ከፍ እናደርጋታለን እንወዳታለን የህይወት መጠጥን ወልዳልናለችና ድንግል ማርያም ጠተን ረክተን ምንኖረው ቃሉን ረክተን በቃሉ ረክተን ስጋውን በልተን ደሙን ጠጥተን ከብረን ምንኖርበት ወልዳልናለችና ስለዚህ እናከብራታለን እናገናታለን እናመሰግናታለን ከፍ ከፍ እናደርጋታለን አለ ክብር መስጋና ለርሱ ይሁን ወገኖቼ ስለዚህ ማደሪያው ቶን ዘንድ ወዷታልና እንዲህ ብሎ ይች ለዘላለም ማለ ለዘላለም ለዘላለም ማረፊያው ናት ድንግል ማርያም ማደሪያው ናት አማናዊቷ ጽዮን ማርያም መቤታችን ናት ያ በብሉይ ኪዳን ያየ ነው የእግዚአብሔር ታቦት አዎ ታቦተ ህጉ በብሉይ ኪዳን የተለያየ ታምራት ሲሰራ የነበረው የእግዚአብሔር ታቦት የመቤታችን የድንግል ማርያም የአማናዊቷ ቤተ መቅደስ ምሳሌ ሆና የነበረች ታቦት ታቦተ ጽዮን ዛሬ ሀገራችን ላይ ያለችው አክሱም ጽዮን ላይ ያለችው የቃል ኪዳኗ ጽላት የሙሴ ጽላት ያን ደግሞ እነግራቸዋለሁ መቸ ነው የመጣው እንዴት መጣ ማና መጣ ሚለውን ምናልባት ቤተክርስቲያን ታሪክ ላይ ባለፈው ተማምረናል ያ ጽላት ትናንት እንደተነጋገር ነው የእግዚአብሔር ታቦት ታቦተ ህጉ በብሉ ያን ታምራ ሲያደርገስ ታደርግ የነበረችው ታቦተ ናት። የሙሴ ጽላት ናት። ወደ ኢትዮጵያ በቀዳማዊ ምን ይልክ ጊዜ ነው የመጣች ባለፈው እንደነገርኳችሁ አስራ ሁለት ሺህ የበኩር የበኩር ልጆቻቸው እስራኤላውያን የበኩር ልጆቻቸው ይዞ ታቦተ ይዞ በታምራት የተሰጠው ሌላ ነገር ነበረ ግን በተአምር እግዚአብሔር የእግዚአብሔር ፈቃድ ስለሆነ አዛርያስ ካህኑ ታቦት የጽዮንን የሌላኛውን ታቦት መጎናጸፊያ እዛኛው አልብሶ የዛኛውን አልብሶ ታቦተ ጽዮንን ይዞ የእግዚአብሔር ፈቃዱ ስለሆነ መንገድ ሲጓዙ ሲሄዱ ልክ እንደ ንፋስ ይፈጥኑ ነበረ ይላል የእግዚአብሔር ፈቃድ ስለሆነ እግዚአብሔርን ታቦት በሰረገላ ይዘው በሳት ሰረገላዎች ልክ እንደሚበሩ ይበሩ ነበረ የአራት ቀን የአምስት ቀንን ጉዞ በአንድ ቀን ጨርሰው ባህረ ኤርትራ ደርሰው ነገር ግን ኢየሩሳሌም ታቦተ ህጉ ከዛ ወጥቶ ቀዳማዊ ምልክ ይዞ አስራ ሁለት ሺህ እስራኤል የበኩር የበኩር ልጆቻቸው አብረው ተጉዘው ሲሄዱ ምድር ተነዋወጸ ይችላል ኢየሩሳሌም ተነዋወፀች አውሎ ንፋሱ መጣ ምድር ተንቀጠቀጠች ይሄ ሲሆን ምንድን ነው ተባለ ምንድን ነው ወዲያው ተሎ ንጉሱ ሰሎሞን ቤተ መቅደሱን ይውባካችሁ ታወተ ጽዮን አለች ነው ያለው ሄደው ሲያዩ የለችው ይዘዋት ሄደዋል ተባለ በሉ አንድ ሰው እንዳያዋራ ተባለ በሉ በምስጢር ማለት ነው እስካሁን ድረስ የተደበቀ ነው ወገኖች ባለፈውም ብያቸዋለ የተደበቀ ነው እስካሁን ድረስ አይወራም ህዝቡ እንዳያቅ ህዝቡ እንዳይሰማ በምስጢር የተወሰኑ ሰዎች እንዲከተሉ ታዘዙ ሄዱ ባህረ ኤርትራ ሳይሻገሩ ካገኛቸኋቸው መልሷቸው ተባለ ንጉሥ አዘዘ ሰሎሞን ከተሻገሩ ግን አብራቸ አትሻገሩ የእግዚአብሔር ፈቃድ ነው ተዋቸዋል ነገር ግን ሲሄዱ ልክ እንደ በንፋስ እንደሚበሩ እንደ ፍጥነታቸው ሊደርሱባቸው አልቻሉ አረ ልንደርስባቸው አልቻሉ ስለዚህ ተሻግረው ሂደዋል አሏቸው የእግዚአብሔር ፈቃድ ነው ተውተዋል ከዛ ስብሰባ ተደርጎ ቤተ መንግሥታዊ ምስጢራዊ ስብሰባ ተደረገና አንድ ሰው ትንፍሽ እንዳይ ታቦተ ጽዮን አለች እንጂ የለችም ተብሎ ሰሎሞን ለልጁ አሲዞ ሰደደ ተብሎ እንዳይወራ ተብሎ በምስጢር ተደብቆ የቀረ ነው በቤተ መንግሥት በቤተ መንግሥት ያሉ የተወሰኑ ሰዎች ካህናቱና የተወሰኑ ንጉሱ የተወሰኑ ሰዎች ናቸው ይህንን ምስጢር የሚያውቁ እንጂ ስለዚህ እንዳይወራ ተብሎ ከዛ የቀረ ነው ቀዳማዊ ምንሊክ ተጉዞ መቸ ነው ኢትዮጵያ የገባው ዛሬ ይሄ የምናከብረው በዓል ቀዳማዊ ምንሊክ የቃል ኪዳኑን ጽላት ጽላተ ሙሴን ኢትዮጵያ ይዞ የገባበት ቀን ነው ወገኖች ቀን ነው ኢትዮጵያ ደግሞ እንደ ኢትዮጵያ የምታከብረው ባል በብሉይ ኪዳን የድል ባል በብሉይ ኪዳን የእግዚአብሔር የክብሩ መገለጫ ብዙ ታምራት የተደረገበት እለት ነቢያት በተለያየ ህብረ ነገር በተለያየ ትንቢታዊ ነገር ሲያዩ ሲያከብሩ የነበሩበት እለት ነው እንደ ኢትዮጵያ ወይም በአዲስ ኪዳን ደግሞ አኩስም ጽዮን ላይ መጥቶ ታቦተ ህጉ የሙሴ ጽላት ጸላተ ሙሴ የገባችበት እለት ነው ቀዳማዊ ምልልክ ይዞ የገባበት እለት ነው ነገ አክሱም ላይ እናቱ ንግስት ንግስት ሌኒ ሌኒ ነው ንግስተ ሳባ ንግሥተ ሳባ ቤተ መንግሥቱን አዘጋጅታ አቀባበል አድርጎ ኢትዮጵያ ህዳር 21 ቀን አክሱም ጽዮን ላይ የቃል ኪዳኑ ጽላት መጀመሪያ የገባበት 21 ቀን ነው ከዛ ከዛስ አብርሃ ዋጽባ 10 ባለ ቤተ መቅደስ ቤተ መቅደስ ሰርተው ያስመረቁበት ቤተ መቅደሱ ተሰርቶ ቅዳሴ ቤቱ የከበረበትና የቃል ኪዳኑ ጽላት ወደዛ ቤተ መቅደስ የገባበት እለት ህዳር ሀአንድ ቀን ነው ባለ አስራ ሁለት ቤተ መቅደስ በእንቁ በብር በወርቅ የተሰራ ቤተ መቅደስ በኋላ ደግሞ የወዲት ጉዲት ያቃጠለችበት ይህን ቤተ መቅደስ አብርሃዊ አሰርተው ቤተ መቅደሱ ተመርቆ ኦርቶ ክርስትና ክርስትና በኢትዮጵያ ብሔራዊ ሃይማኖት ይሁን ብለው ያወጁበት የሚገርም እኮ ነው ወገኖቼ በሦስት በሶስት መቶ 30 በ330 ዓመተ ምህረት ቤተ መቅደስ ባለ 12 ቤተ መቅደስ አሰርተው ህዳር 21 ቀን በአሉ ተከብሮ ቅዳሴ ቤቱ ተከብሮ ከዛስ ክርስትና የኢትዮጵያ ብሔራዊ ሃይማኖት ይሁን ብለው ያሳወጁበት እለት ነው ተመልከቱ አንደኛ ቅዳማዊ ምን ይልህ ታቦተ ይዞ የገባበት ሁለተኛ አብራ ዋጽባ ባለ አስራ ሁለት ቤተ መቅደስ አዎ አሰርተው ቅዳሴ ቤቱን ያከበሩበት በዚህ እለት ክርስትና ብሔራዊ ሃይማኖት ይሁን ብለው ያወጁበት ያጸደቁበት መመሪያ የሰጡበት ሶስተኛ ዮዲት ጉዲት ያን ቤተ መቅደስ አቃጥላ ታቦተ ጽዮን ካክሱም ጽዮን ወጣ ዙአይ ሐይቅ ላይ አርባ አመት ተቀምጣ የወዲት ጉዲት ዘመን አልፎ ያክፉ ዘመን አልፎ ያ ስደት ዘመን አልፎ ያ የመከራ ዘመን አልፎ ተመልሳ ተመልሳ ንጉስ አንበሳውድም ተደራድሮ ቤተ መንግሥቱን መልሶ ይዞ ቤተ መቅደሱ በመጠኑም ተሰርቶ እንደገና ተመልሳ የገባችው ህዳር 21 ቀን ያክፉ ዘመን አልፎ ከዝዋይ አርባ ዓመት ተቀምጣ ተመልሳ ወደ አክሱም ጽዮን የገባችበት ጽላተ ሙሴ ተመልሳ የገባችበት ዕለትም ነው ይህነን ነው የምናከብረው ወገኖቼ እንግዲህ ሌላው እነዚህ በዋና ዋናነት እነዚህ ናቸው እንግዲህ ይህንን ባል ወገኖቼ ስናከብር የደስታ ባል ነው የሀሴት ባል ነው የታሪክ ባል ነው የድል ባል ነው የድል በዓል ነው የዚህ እኛ ነን አዎ ይህ ታሪክ በብሉይ ኪዳን በኢየሩሳሌም የነበረው ታሪክ ይህ ታሪክ አገራችን ላይ መጥቶ የታሪኩ ባለቤት ሁነን የእግዚአብሔር ክብር የክብሩ መገለጫ የቃል ኪዳኑ ጽላት ያለባት አገር ሀገራችን ዛሬ ቅድም እንዳልኳችሁ ወገኖቼ ክብር ከሀገራችን ለቀቀ መሰል ዛሬ ጦርነት ነው መባላት ነው መነካከስ ነው መገዳደል ነው መፈነቃቀል ነው ክብር ከእግዚአብሔር ከሀገራችን ለቀቀ እንዲ ወገኖች እስቲ እናስተውል ክርስቲያኖች ጽላቱ ያለው ሀገራችን አክሱን ጽዮን የጽላቱ ባለቤቶች የታሪኩ ባለቤቶች የድንግል ማርያም የአስራት ሀገር ናት ሀገራችን ጽላቱን የቃል ኪዳኑን ጽላት ተቀብለን በዛ ስንኖር ደግሞ እናታችን ድንግል ማርያም በስደቷ ጊዜ ልጇን አዝላ ኢትዮጵያን በሙሉ ዙራ ቃል ኪዳን የተቀበለችባት ሀገር አገራችን የእግዚአብሔር ክብር የእግዚአብሔር ቃል ኪዳን ከዛ የሚነሳው ወገኖች በኃጢአት ብዛት ነው በኃጢአት ብዛት በክፋት ብዛት ኀጢአት ሲበዛ ቁጣ ያመጣል መቅሰፍት ይታዘዛል ሰዎች ከልካቸው እንዲገቡ ወደ መስመር እንዲገቡ እንዲስተካከሉ እግዚአብሔር የቁጣ ብትሩን ያነሳል እግዚአብሔር ከቁጣ ወደ ትግስት ቁጣውን ወደ ትግስት ይመልስልን ወገኖች ቁጣውን ወደ ትግስት ይመልስልን ማዕቱን ወደ ምህረት ይመልስልን ስለዚህ ዛሬ እኔና እናንተ የታሪኩ ባለቤቶችንን የቃል ኪዳኑ ጽላት ያለው ሀገራችን ላይ ነው ግማ ደመስቀሉ ክርስቶስ የተሰቀለበት ስጋውን የቆረሰበት ደሙን ያፈሰሰበት ቀራኒዮ ላይ ጎኑን የተወጋበት ግማ ደመስቀሉ ያለው ሀገራችን ላይ ባለታሪኮችንን እድለኞችንን ሀገራችን የምትኖረው በበረከት ነው ወገኖቼ በረዴት ነው አለም ፈርቷት የምትኖር ሀገር ብትኖር ኢትዮጵያ ናት ግርማ ሞገስ ያላት እግዚአብሔር ያልተለያት እግዚአብሔር የሚመራት አሁን ዛሬ የሚያበላላን እግዚአብሔር ሊያስተካክለን የፈለገው ነገር አለ እውነቴን ነው ምላቸው ወገኖቼ እግዚአብሔር የሚያስተካክለው ነገር አለ ወገኖቼ ሰዎች ራሳቸው ካልተስተካከሉ መከራ ካላስተማራቸው መከራውን አያውቁትም ነገሩ የት ያውቁታል መከራ የሚመሩት ህዝብ ይሰደድ እንጂ መከራ ይይ እንጂ አረብ ሀገር ወገኖቼ ወጣቱ ህፃናቶቹ ልጆቹ ይሰደዱ እንጂ እነሱ የት ያውቁታል መከራውን ልጆቻቸው የሚማሩት አሜሪካ ነው ልጆቻቸው የሚማሩት ቻይና ነው ልጆቻቸው የሚኖሩት አውሮፓ ነው እነሱ የት ያውቁታል መከራ እነሱ የት ያውቁታል ስደት እነሱ የት ያውቁታል ጭንቀት እግዚአብሔር ግን ሊያስተካክለው የፈለገ ነገር አለ ወገኖቼ በእግዚአብሔር ኃይል ላይ በእግዚአብሔር ስልጣን ላይ ጣልቃ እንግባ ወገኖቼ እግዚአብሔር ሊያስተካክለን የፈለገ ነገር አለ አልተቻልነውም አልታዘዝነውም ትዛዙን አላከበርነውም እንደ ትዛዙ አልኖርነም ኃጢአታችን በስቷል በደላችን በስቷል አልተገዛነለትም አዎ ሁላችንም ወገኖቼ ጥፋተኞችንን በደለኞችንን ነን ስለዚህ እግዚአብሔር ሊያስተካክል የፈለገው ነገር ሊያስተካክል የፈለገው ነገር አለ እግዚአብሔር ሁላችንንም ወደ ራሱ መልሶ ወገኖቼ በምህረቱ በቸርነቱ እንዲያስተካክለን እሱ ይርዳል ስለዚህ ሰው እናታችን ጽዮን ይላል የትምህርታችን ርስ ነው ይህ ቃል ለመቤታችን ለድንግል ማርያም ለአማናዊቷ ቤተ መቅደስ የተነገረ ትንቢት የትንቤት ቃል ነው ይህን በዓል ነው የምናከብረው ዛሬ ይህን የድል በዓል ነው የምናከብረው ዛሬ በሀገራችንም በእንደዚህ በዚህ ሁኔታ በተለያየ ቀናት እንደሚከበረው ሁሉ በነገ ዕለት ከአክሱም ጽዮን ጀምሮ የተለያዩ ቦታዎች የመቤታችን የጽዮን ማርያም ጽላት ወጥቶ በየአድባራቱ ይከብራል ማለት ነው አዎ እግዚአብሔር ሁልጊዜም የከበረ ነው እኛ ልንከብርበት ነው እኛ ሊያከብረን ነው እግዚአብሔር ሁልጊዜም እና ስለዚህ እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን በያለንበት ሁላችንንም ይጠብቀን ሁልጊዜ እንደምንለው እንግዲህ አገራችንን ሰላም ያደርግልን አገራችንን ሰላም ያደርግልን ሌላ ሀገር የለንም ለሀገራችሁ ሁልጊዜ እንደምላችሁ ወገኖቼ ጸልዩ አዎ ስትተኙ ስትነሱ ስትወጡ ስትገቡ ስትቆሙ ለጸሎት ስትቆሙ ስትጾሙ አገራችሁን ኢትዮጵያን አስዋት ኢትዮጵያን አስዋት ቤተክርስቲያናችሁን አስቧት ጦማቸውን አድረው ወገባቸውን በመቀነታቸው አስረው ተርበው ተጠምተው አርዘው ያሳድጉንን እናቶቻችንን የኢትዮጵያ እናቶችን አስቧቸው ዛሬም መከራ አለቀቃቸው ዛሬም በልቅሶ ላይ ነው ያሉ ዛሬም በሀዘን ላይ ነው ያሉ ዛሬም በመከራ ላይ ነው ያሉ እናቶቻችን ስለዚህ ወገኖቼ እግዚአብሔር አምላካችን የመጣውን ቁጣ በምረት እንዲያሳልፍልን ሀገራችንን በድጋሚ ሰላም ያድርግልን የመቤታችን የድንግል ማርያም ረዴት በረከት አይለየን በእያለንበት እግዚአብሔር ይጠብቀን ሰላማችሁን ያብዛ አሜን